بسماب وولد ومنفس قدوس أهدو أملاك آمين عدس نگر كدياكونينو كايلي لما الورتودوكسي كربت الري أهوني قد تمنشقر كبادنو كونبني لك يونا لني بلتال أبراتشون كويوم سلامي نورن تسفان عندتا وديك زيتو مراهق برتكتاتيوش اندامي سنبتاتشو إكزيابير سلام كولاتشن غاريهون سنناي كويتا ودى دياكونينو كايلي أصاب سننالف لالفو سو سامنتاتي توبيا بيتاكستيان بتاري كويتاو يماتاوكو عراي سنسالتوان يميبت سانداي دوب داغت موات ببزو چنكتنا مكراوست أصالف عالليش كاليك اسكادكيك بغو ديو تدناغ طولنات بيتاكستيان سينو دوساي عندنتي ميشلونو لولا مكفل تايتو بمماي تاوك عندنتم تراوار بوال يا بيتاكستيان انسالام سكاي درس لينو تشي رفتن لشفاشفتو تشي الكلفن على سات امبلاتشو سلك الدس بيتا كريستيان بمت تشلوت كومات شوال برجلي عدرات شوال لما موتم كورتات شوال اهم بس ما يتوى يدلنا شوش بيتا كريستيانو ناتشو يمتاون اينا تشني يايك الدس بيتا كريستيان هتدفر امبلاتشو سماعتاتيو ناتشو تلجو تشو امبركاتاتشو يدرسن بيتا كريستيان انكباتشو اكالاتشو يقدل او نم درس بالغالي اللاتشو بيت سبو تشاتشو نياتاتشو كاكياتشو يتفناك اللاتشو سكاونو اسا درس بوني بيتو ناتشو نانتا مفتاتي لك ايش اگرو مفتاتي اشت انكاچو وندم الناتو چاچن سراچو بلبس اللاسي تصافنو بيتا كريستيان سلتا قدلو الجوچوا ستالك سنناماك ستلبسم كدار دار تروان تك ابلاچو ماك إلبساچو بيتا كريستيانو يماك للبس اللي شالاچو تنباد دواوي بتقفية تمتالات بيتا كريستيان راسوا كرستو سايتو تال قراك اني مين نافس ورين اگرو اللي عدف الرسو سيموكرم بتاريك تايتو بمي تاوك وني تاممنان سينودوس ليلة ماننن مان سمان بلاتشو تازوات شوال كمتشوم قزيبالي بيتا كريستيان كبرنك دو سينودوس منن نسمتين ماوكو سوي سايكر بزيتا نسايو قدو مسارتين نت قلس اونو اللاتشو قدين ما يساتاتشو نا سينودوسن سيساد دوين ابرونكوان انين نياس دفركوش بيتا كريستياني كربين سيلوسان بتوال ايا بيتا كريستياني نگرا درابلو انبون سيگا بوزبا كريستيان الفايلاف نبرم متداداري اسراچون زناچون موياچون ادگالي طلو بزوش لبيتا كريستياناچو چوحال امنتاچو ليلاونو انكون لبيتا كريستيان يقومو بالولتاوش بزوش ناچو كزي ሁሉ በላይ ምንም አይነት ማስፈራሪያ ነው ጫና ያልበገራቸው ብፁዓን አቦ ታሪክ በማይረሳው መንፈሳዊ ጥባትና በጽናት በአንድ ልብ ሆኖ በመናገር የቤተ ክርስቲያኒቱ ጠበቆች ሆነዋል ሁላችሁም ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመጸኛ አይደለም ዕብራውያን 6:10 ይሁሉ ለምን ሆነ አንድ ፓትርያርክ አንድ ሲኖዶስ አንድ ቤተ ክርስቲያን በሚል መርህ የቅዱስ ሲኖዶስ ለልና ለማስከበርና ቅዱስ ፓትርያርኩን አባትነት ለማጽናት በዚህም በሺ ለሚቆጠሩ ዘመናት የተሻገረችውን ቤተ ክርስቲያን ሳትፈርስ እንድትቀጥል ለማድረግ ነው ያ ሁሉም ባና ለክሶ ያ ሁሉ ሰማዕትነት አንድ ፓትርያርክ አንድ ሲኖዶስ አንዲት ቤተ ክርስቲያን የሚለውን ቀኖናዊ ዶግማ ለማስከበር ነበር በትናንትናው ዕለት ከቅዱስ ሲኖዶስ እንደሰማነው በእግዚአብሔር ቸርነት ለሳምንታት ቤተ ክርስቲያንን እስከ ሰማዕትነት ድረስ ብዙ ዋጋ ያስከፈለው ችግር ተፈቶ አንድ ፓትርያርክ አንድ ሲኖዶስ አንዲት ቤተ ክርስቲያን የሚለው የቤተ ክርስቲያኒቱ መርህ ተከብሯል ፓትርያርካችን ብፁዕ ቅዱስ አቡነ ማቲያስ ሲኖዶሳችን አንድ ቤተ ክርስቲያናችንም አንዲት ናት የሚለው ጸንቷል ይህ እንዳለሆኑ ስለ ክብሩ መደፈር ተቆርቁረን ብዙ የጮንለት ቅዱስ ሲኖዶስን የእውነት ማክበራችንና መውደዳችን በተግባር የሚፈተነው አሁን ነው ከአባቶቻችን ጎን እንደነበርን ከዚህም በኋላ በሚመጣው ነገር ሁሉ አብረናቸው እንሆንዩን የሚለው ወሳኝ ጥያቄ ነው ዛሬ በሰማናቸው መግለጫዎች ላይ የቅዱስ ሲኖዶስ ለልና ተከብሯል ከገበታ ክርስቲያን ውጪ የነበረው ሹመት መሻሩ ሹማዮቹም ተቀብለዋል ቅዱስ ሲኖዶስ ያቀረበው ነው መመለስ ጥሪ ተቀብለው ይቅርታ ጠይቀው የተወገዙት ሊቃነ ጳጳሳት ተመልሰዋል ልባችንን ያደመው የቤተ ክርስቲያን መከፈል ጉዳይ ባልተጠበቀ ፍጥነት ተፈቶ እግዚአብሔር ጸሎታችንን እንደሰማም አይተናል በሂደቱ ላይ ነገሮች በጣም በፍጥነት ከመለዋወጣቸው የተነሳ ብዙ ጥያቄ የሚፈጥሩ ዝርዝሮችና ከልባችን ጋር ያሉት ስጋቶች መኖራቸው ግን የማይካድ ነው ክስተቱ ተመለሶ የተባሉ ሰዎች ሲወላውሉ ባየንበት ማግስ የሆነ ነገር እንደመሆኑም ለማመን የቸገረንና በሙሉ ልብ ለመደሰት የፈራን ብዙዎች ነን ቤተ ክርስቲያን በውግዘት የለየቻቸውን አበው መልሰው የምትቀበልበት አካሄድ እንዴት ነው ከዚህ በኋላስ ምን ይፈጠር ይሆን ወደ ነበርንበት ለመመለስ የከረምንበት ሁኔታ ይፈቅድልን ይሆን መንግስት በቃሉ ባይገኝስ በፍርድ ቤት የታዩ ጉዳዮችስ ይቅርታ የሚጠይቁ ሰዎች ያታለሉን ቢሆንስ ወዘተ የሚሉ ጥያቄዎች የቤተ ክርስቲያኑ ነገር እንደገርሳስ ያንገበግበው ከሰነበተ ምእመን የሚጠበቅ ውስጥ አይ ጥያቄ ነው
ቅዱስ ሲኖዶስም ተግባራዊ ምላሽ እንደሚሰጥበት እንጠብቃለን። መንግስቱን እንዴት ማመን እንችላለን ለሚለው እኛ ሙልጊዜ እናምነው እግዚአብሔርን ብቻ ነው። እርሱ ደግሞ አመነነው አሳፍሮና አውቅም በርግጠኝነት መናገር የሚቻለው ስለ እግዚአብሔር ብቻ ነው። በእግዚአብሔር መንፈስ ይመራሉ ብለን እናምንባቸው አባቶቻችንም እስካሁን ያዘዙንን ስናደርግ ሰንብተን ከዚህ በኋላ አባትነታቸውን ምንጠራጠርና በስሜታይነት ብንሳደብ ለሶስት ሳምንት ቅዱስ ሲኖዶስ ክብርና ለልና ተነካ ብለን የጮነው ለምን ነበር ያስብላል። በርግጠኝነት መናገር የምንችለው ከመንግስት ጋር በከፍተኛ ውጥረት ውስጥ ነው። ቤተክነቱ ሊወረር ነው፣ አባቶች ሊታፈኑ ነው የሚል የሚያሸብር ዜና እየሰሙ በዚህ ጭንቅ ሰዓት ህይወታቸውን አደጋ ላይ ጥለው የሰነበቱ አባቶች ጠባቂዎች ቢነሱባቸው እግዚአብሔርም ጠባቂያችን ብለው ስለ ሕገ ቤተክርስቲያን መጠበቅ በድፍረት የቆሙ ሊቃነ ጳጳሳት ዋናው ችግር ከተፈታ በኋላ በሚኖረው ሂደት ቀኖና ቤተክርስቲያንን አሳልፎ ይሰጣሉ ብሎ መደምደም የሚያሳዝን ነው። አባቶችን ላታልላቸው ብሎ ዳናና ሰጲራ መንፈስ ቅዱስን ሊያታልል የሚሞክር ሰው የሚያታልለው ራሱን ነው ይቀሰፋል። አሬዎስ አባቶችን አታለልኩ ብሎ ሳምናምኛለሁ ብሎ የደረሰበትን ስንማር ኖረናልና ቤተክርስቲያንን ሊያታልል የሚሞክር ሁሉ በርሱ እንደሚበስበት እናምናለን። ስለዚህ ተመለሱ በሚል ዜና እንደጠፋው ልጅ ወንድም አክራፊ ዳናንያ ተጸያፊ ሳኑን የእውነት ያደርገው ብለን በመጸለይን በርታ። የነነዌ ለክሶ መልስ ሲያገኝ ካኮረፈን ኩርፊያችን ዮናስ ኩርፊ ይሆንብንና ጥርፉ ቅላችንን ማድረቅና በጻይ መለብለብ ይሆናል። ሊጠፍቶ ሲገኝ ደስ የሚል ከሆነ አባት ጠፍቶ ሲገኝ እንዴት ደስ አይልም? እንደ ልጅነታችን ዳግም አባት አልባ እንዳንሆን መለመን ነው እንጂ አባቶቻችን በአዘን ተውጠው ስለ ቤተክርስቲያን ሲያለቅሱ አምነናቸው አብረን ካለቀስን ደስ ሲላቸውና ደስ ይበላችሁ ሲሉንም እንዲልናምናቸው ይገባል። ስለ ቤተክርስቲያን አንድነት አልቀሰን ከጾመን አንድ ሆነ ሲባል አይዋጥልኝም ማለት ታዲያ የጸለያችሁት ምን ይሁን ብላችሁ ነው ያስብላል። ሊቃነ ጳጳሳቱ አምላካችን የሰማን በሉ ሲሉ እንደተቀበልናቸው ሰምቶናል ሲሉ አብረን ማመስገን የልጅነት ግዴታችን ነው። ነገሩ ምንም ያልተዋጠልን እንኳን ብንሆን አባቶቻችንን አትንኩብን ስንል መከረምንበት አፋችን ለመሳደብ ብንነሳ እንኳንስ እግዚአብሔር ሶሻል ሚዲያውም ይታዘበናል። ቅዱስ ሲኖዶስን ሌላው ሲያቃልለው ከተቃወምን እኛም የማቃለል መብት የለንም። ሁሉም ሰው መሪ ሊሆን ስለማይችል ጉዳዩን በትኩረት ለያዙት አባቶች ስራቸውን እንደጀመሩት እንዲፈጽሙ እየጸለይን በምንችለው ማገዝ እንቀጥልን። ከዚህ በኋላ ያለው ጊዜ የተሰበረውን የምንጠግንበት፣ ቤተሰቦቻቸውን ያጡትን የምንደግፍበት፣ ሰማዕታቱን የምንዘክርበት፣ በመከራው አቀለጮንላት ቤተክርስቲያን አገልግሎት ሁለንተናዊ ድጋፍ የምናደርግበት ነው። እስካሁን የገጠሙን ችግሮች ያልተሰሩ ስራዎች ውጤት መሆናቸውን በማሰብ ሌላ ሰው አጀንዳ እስኪያቀብልን በመጠበቅ ሲሆን እኛ አጀንዳ ሰጪ ይሆንን የተቀጣጠለውን ፍቅረ ቤተክርስቲያን ለወንጌል አገልግሎት የምናውልበት እድላው ነው። መጫዋቢ ጾም ነውና ያበጣበጠ ሲያፌዝብን የከረመው እንዲያብሎስ በርትተን የምንቀጣበት እድልም ከፊታችን ነው። አሁንም ደግመን እንላለን፣ አንድ ፓትርያርክ፣ አንድ ሲኖዶስ፣ አንድ ቤተክርስቲያን ዲያቆን ሄኖክ ኃይሌ እንደዚህ በማለት መልእክቱን ይጨርሳል። ከሆነብን ይሆነልን ይበልጣል። ብዙ አይናማ እንደበተረቱ አባቶችና መምህራን እንዳሉ እናውቀንበታል። ውስጡ የሌሉ በሌላ እምነት ያሉ የሚመስሉ ነገር ግን ባነጋገራቸው እኛን አህለውና ወደው ሲሟገቱላት አይተናል። ለሱ ከቃል ያለፈ ምስጋና ይገባቸዋል። የአገር ባለውለታነቷን እና ካስማ መሆኗን መስክረዋል። በአንጻሩ ከኛ ወገን የሚመስሉ አጋጣሚውን ተጠቅመው የከሳሽነት ባህሪ ያላቸውን ወንድሞች ታዝበናል። ጌታችን ይሁዳን ስለሚያውቁ አልተደነቀውም። ሐዋርያት ግን ማን ይሁን አሳልፎ የሚሰጠው ብለው ተጨንቀው ነበር። እድልና አቅም ካገኙ አሳልፎ የሚሰጡንን ይሁዳዎች አውቀንበታል። ክፉነታቸውን ለመግለጽ እንጂ በእኛ ላይ አቅም ኖሯቸው አልነበረም። ክፉን ሰው ማወቅ ጥቅሙ ዳግም እንዳይጎዳን ብቻ ሳይሆን ክፋቱ የሚያስከትለውን ጣጣ እንዲያውቅ ውጤቱም እናግዘዋለን። ክፎች ክፋታቸው ሲታወቅ የተመቱ ያለ ያዝናሉና ሌላው የሄዱት ተመልሰዋል። የሄዱበትም የተመለሱበትም መንገድ ትልቅ ብዥታ ቢኖረው ተቀብለነዋል። ይህ ችግር ብዙ አስተምሮናል። ለአባቶቻችን ከፈለጉ ቀኖናቸውን ማስከበር እንደሚችሉም ማሳይተዋል። እስካሁን ያልተከበረው ጳጳሳት ሲሾሙ የምእመናኑ ይሁንታ ከእንግዲህ እንዲከበር እንፈልጋለን። ይህም ቀኖና ነውና በውስጡ የሚያልቅ አይኖርም። ሕዝብ ያልወደደው በእውቀቱና በምግባሩ ያልታወቀ እንዳይሾም ቀኖና ያዛልና ከእንግዲህ በዚህ ላይ እኛም አንደራደርም። ለወቅታዊ ፖለቲካ ማብረጃ ለብሔር ተዋጽኦ የተሰጡ ሹመቶችም ቤተ ክርስቲያንን አስደፍረዋል። ከእንግዲህ እውቀትና ምግባር እንጂ ብሔር ለጵጵስና መስፈርት አይሆንም። ጳጳስ በሁለመነው ምሳሌ እንጂ ወንጌል አስተማሪ አይደለም። ትምህርቱን ብቁ የሆኑ መምህራን በቋንቋ ያስተምራሉ። በቋንቋ የሚያስተምሩ መምህራን በብዛት እንፈልጋለን።
ይላገልግሎት ወሳይ ነውና በመንፈስ ቅዱስ ቋንቋ የሚናገሩ አስተራቂና መንፈሳዊ ጳጳሳት እንዲመሩን እንፈልጋለን። ከነሱ ጸሎታቸው ነው የምንፈልገው። አንድ ጳጳስ ለስንት ቤተክርስቲያን ሊሆን ነው በቋንቋ ያስተምርስ ቢባል ይህን የማሞኛ መንገድ ዳግም መስማት አንፈልግም። ያባቶቻችንም መመሪያ እናከብራለን። አባቶቻችንም ድምጻችንን ሰምተው እንዲያከብሩልን እንፈልጋለን። ቀጣይ ጵጵስና ሹመት መሰረታዊ ችግራችንን በሚፈታ መልኩ መሰረቱ እንዲጣል እንፈልጋለን። በዚህ ግርግር የተሰወይ ሰማዕትነት ጎዳናን ያስቀጠሉ ወንድሞቻችንና እህቶቻችን በሆነ አጋጣሚ ሁሉ እንድናስባቸው ስርዓት ይሰራ። ያልተመቸኝ የማይመቸኝ ነገር መንግስት ሳይስራው በአግባቡ ሳይወጣ ቀርቶ ለደረሰው ጉዳት ኃላፊነት የሚወስድ መጥፋቱ ነው። አሳራቂ መሆን ጥሩ ቢሆንም ግማስከበሩ ቢኖር ወንድሞቻችን ጫካ ገብተው ነፍጥ አንስተው ጳጳስንም ባላሉን ነበር። ህጋዊ ተቋምም እየሰበሩ በመግባት የንጹሃን ደምን ባላፈሰሱም ጭምር ቤተክርስቲያን ደፍረው ለደፋሪም ባልሰጡ ነበር። ለማንኛውም ያሳራቂዎችን በሪያንኳኩ የውሃን ምዕመናን ጸሎት ነውና ልመናችንን ከደመና በታች አላስቀረ እግዚአብሔር የተመሰገነ ይሁን። ችግራችን ዘርፈ ብዙ ነው። ጠንከር ቆፍጠን ማለት ይጠይቃል። ቤተክህነታውንም ቆፍጠን ያሉ የማጥራት ስራዎችን በጥባት ይውሰድ። አባቶች ከአባቱ ይታርቀዋል። ለመሆኑ ላለፉት ቀናት ለፈሰሰው ደም ለታሰሩት ለተንገላቱት ግፍን የሚጸየፍ እግዚአብሔር ዝም ይላልን? በፍጹም አይልም። የመጡት ግን ከእግዚአብሔር ጋር ስለመታረቅ አስበው ይሆን? ታርቀዋልን? መቼም ንስሐ በግፊት አይሆንም በመጸጸት እንጂ። ሰው ዝም ሲል እግዚአብሔር ይናገራል። የመጡት ወንድሞች አባቶች ለማለት ጊዜው ገና ነው። እውነት በእግዚአብሔር ፊት ተንበርክከው በእነሱ ምክንያት ለደረሰ ሁሉ ኃላፊነት ይወስዱ ይሆንን? በእግዚአብሔር ፊት ካልተሸነፉ ነገም ችግራችን መሆናቸው አይቀርም። ሰው ኃላፊነት የሚሰማው እግዚአብሔርን ሲፈራና ሲያምን ብቻ ነው። ቀዳሚ ያለ ጥበብ ፈሪያ እግዚአብሔር እንደተባለ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ጌታዊ ይህንን ያሰማን። በዘመናችን ቤተ ክርስቲያን ተጎሳቁላ ከመየት የታደከን፣ አገራችንንም እስከ ችግሯን ቢሆን አንድነቷን የጠበክልን እናመሰግናለን። ሊቃይላት ፍሬ ሰው ደምስ ከዋሽንግተን ዲሲ ያደረሱን ሀሳብ ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።